ብፁ አቡነ መቃሪዮስ ወደ ቅድስት ሀገር እስራኤል እንኳን በደህና መጡ በቅድሚያ ይሄን ቃለ መጠይቅ ለማድረግ ፈቃደኛ ሆነው እዚህ ስለተገኙ በኔና በኢትዮጵያ ዲጄ ስም እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ እግዚአብሔር ይጠብቅልኝ እግዚአብሔር ያክብርልኝ ብፁ አቡነ መቃሪዮስ በቅድሚያ ወደ ቅድስት ሀገር እስራኤል እንኳን በደህና መጡ ከዚህ ቀጥሎ አንዳንድ ጥያቄዎችን አንስተን እንወያያለን በቅድሚያ ለዚህ ቃለ መጠይቅ ፈቃደኛ ሆነው በኢትዮጵያ ዲጄ ስቱዲዮ ውስጥ ስለተገኙ በራሴና በኢትዮጵያ ዲጄ ስም እጅግ አድርጌ አመሰግናለሁ እኔም አመሰግናለሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጵጵስና ምርጫና ሹመት እንደተካሄደ ይታወቃል ይሄ የአንድ መንደር ስብስብን ታሳቢ አድርጎ ነው ሚዛን የሚደፋ ምርጫ አይደለም የሚባለው የጵጵስና ምርጫና ሹመት በርሶ እንዴት ይመለከቱታል ያሁን ያለው ምርጫ ወነቱ ትክክለኛ ምርጫ ነው ይያልወስድም አሁን የሚሾሙት ያሉት ሊቃነ ጳጳሳት ህዝብ የመረጣቸው ሊቃነ ጳጳሳት አይደሉም በህዝብ የተመረጡ በህዝብ የተወደዱ በህዝብ ተቀባይነት ያላቸው በገዳማት አባቶች ተቀባይነት ያላቸው ሊቃነ ጳጳሳት ከሆኑ እሰየደስታ መልካም ነው ለሀገር ይጥቀማሉ ይመልካሉ በጸሎታቸው በትርፎ ምግባራቸው ለወገንና ለዘመድ ይጥቀማሉ ቤተክርስቲያንን ከወደቀችበት አደጋ ያድናሉ ተብለው የሚገመቱ አባቶች ከሆኑ ህዝቡ የሚያምንባቸው በህዝብ ዘንድ የተመረጡ በህዝብ ዘንድ ድጋፍ ያላቸው አባቶች ከሆኑ ቢፐስና ቢሾሙ በእኔ በኩል ላይ ተቃውሞ ምንም የለኝም ነገር ግን በጥቅማ ጥቅም በጉቦ በዘመን በመንደር በሰፈርተኝነት በወገን የሚደረገው ሹመት ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት የለውም ህዝቡ ሊቀበለው ባይገባም ለምሳሌ ሀገራችንን እንመልከት ምን እየሆነች ነው ያለችው አሁን ወደ ጎንደር ንውሰድ ወደ ጎጃም ንውሰድ ወደ ኦሮሞ ንውሰድ በአጠቃላይ የኢትዮጵያ ህዝብ ላይ እስር ቤት ነው ያለው አፍ አውጥተው ስለ ህዝባቸው መናገር የማይችሉ አባቶች ከሆኑ የመንግስትን ኢንተረስትን የሚጠብቁ አባቶች ከሆኑ ኢትዮጵያ ቤተክርስቲያን አባትና ሊቃነ ጳጳሳት ሁሉ ሊጠሩ አይችሉም። ጳጳስ ማለት ለህዝቡ ለቤተክርስቲያኑ ለሃይማኖቱ ለወገኑ ቀና የሆነ ደግነትን የሚሰራ የሚያሳርቅ የሚያጽናና መንግስት ጋር ግፍ በሚበደልበት ጊዜ ትክክል አይደለም ብሎ ፊት ለፊት የሚጋፈጥ አባት ነው የሚያስፈልጋት ለኢትዮጵያ ቤተክርስቲያን። አሁን በአሁን ላይ እየተሾሙ ያለ ግን ማሹ ገንዘብ ያላቸው እኔ መናገር በዝባ አንደበቴ ለመናገር ለራሴ ይቀፋኛል እና ይሄ በመንደርና በሰፈር በዘመድ በአዝማድ የሚሾሙ ሹመት በሙሉ የኢትዮጵያ ህዝብ ይቀበለዋል የሚል እምነት የለኝ በራሴ በኩል። በጣም ጥሩ። ከዚህ ጋር በተያያዘ ብፁዕነቶ የጵጵስና ምርጫው ላይ ጳጳስ ካሉንም ብለው በተለያየ መንገድ በጉቦም በዘመድም በምንም ሲራኮቱበት የታየውን ያህል በዘረኝነትም ብዙ ነገሮች እየተከሰቱ ነበር እዛ ላይ ብዙ አስተያየት የሚሰጣቸው ለቦታው የማይመጡ ሰዎች የሌላቸውን የትምህርት ማስረጃ ጭራሽ እንደውም ቁጭ ብለው ተምረውም የማያውቁ በገዳማት ውስጥ ምንም አይነት ልምድ የሌላቸው የአባትነት መስመር ማለፍ የሚገባቸውን ሃይማኖታዊ መስመር ሁሉ ያላለፉ ሰዎች በቆረጣ ጵጵስና ምርጫ ውስጥ ሲራኮቱ ታይቷል። በዚያ አጋጣሚ ግን በእውቀታቸው በችሎታቸው ካላቸው ሃይማኖታዊ ስነ ምግባር አንፃር ካካበቱት የታሪክም የሃይማኖት መውቀት አንፃር እዚህ እስራኤል ሀገር ኢየሩሳሌም የሚኖሩ አባ ገብረስላሴ የሚባሉ መነኩሴ አሉ። እሳቸው ከታጩት መካከል አንደኛ ናቸው በብቃታቸው ነው። ነገር ግን እሳቸው ጵጵስና አይገባኝም እኔ ለዚህ ማረክ የምበቃ ሰው አይደለሁም ብለው በትህትና መልስ ሰጥቷልና ከነዛ ከሚራኩት አንፃር ጋር እኚህን አባት እንዴት ያው እንጻጽሯቸዋል? አይ በእውነቱ እኒህ አባት አባ ገብረስላሴ የቅዱስ አባት ናቸው። የአባቶች ማሰር ይሄ ነው። እኔ ለዚህ ብቁ አይደለሁም ብሎ መመለስ ከአንድ አባት የሚጠበቅ ነው። በእውነቱ የኢትዮጵያ ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ለነህ አባት ሊያወድሳቸውና ሊያመሰግናቸው ይገባል። እለም እኔ አልበቃሁም ያዝኩት ምንኩስናት በቃኛለች ብለው በዛች በቦታቸው በመጽናታቸው በራሴ በኩል እኔ ላወድሳቸው ፈልጋለሁ። ይሄ የቤተክርስቲያኗ ስርዓቷ ነው። አባቶች በግድ እንኳ ተይዘው ታስረው በፍጥኝ ታስረው ሹመት እንዲሾም በግዴታ እንዲሾም ያደርጉታል እንጂ ሹሙኝ ብለው የሚጠይቅ በዘመድ በአዝማድ የሚሾም ከሆነ ከስልጣኑ ሸር ነው የሚለው ጵጵስናው ማይጽና ነው የሚለው።
እንዲህ ያለው አባት ግን በአሁን ሰዓት በዚህ ባኛው ክፍለ ዘመን በመገኘት ግን እኔ የምሰማይ ደስታ ወሰን የለው በመጠነው የሳቸው አሰር ቤዝን በጣም ደስ ይለኛል ይብራሲ ወክ ነው ወሰን እነት ነው በጣም የሚወደዱ አባት ናቸው በጣም ለሁላችን መልካም አባት ናቸው ብዙ ጥያቄዎችን ስንጠይቃቸው መልስ የሚሰጡ በጉዞም አብረውን እየሄዱ ታሪካዊ ቦታዎችን ከነማስረጃው በትንታኔ የማይቀርቡ በሰርግም በለቅሶም ከመመናኑ ጎን በተግባር ሃይማኖታዊ አባትነታቸውን እየተወጡ ያሉ በጣም የምንወዳቸው አባት ነው ረጅም እድሜና ጤና እንዲሰጥልን ምኞታችን ነው ወደ ሌላ ጥያቄ ሳልፍ ደግሞ በስዊድን ስቶክሆልም አቡነ ኤልያስ እንደ ፓትርያርክ ሆነው ጳጳስ ሾመዋልና ከቤተ ክርስቲያን ህግና ደንብ አንጻር በህዝብ ዘንድ መነጋገሪያ የሆነ ያለ ጉዳይ ነውና ይሄንን አዲስ ነገር እንዴት ይመለከቱታል? ይሄ የኢትዮጵያ ቤተክርስቲያን ስርዓት ወማ አይደለም። አንድ ፓትርያርክ በህይወት ያለ ዳሱን ፓትርያርክ አድርጎ ጳጳስን ይዞ የሚሾም ጳጳስ አይቼም ሰምቼም አላውቅም ተመልክቼም አላውቅም። ይሄ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዲስ እንግዳ ነው። ይሄ አሁንም ሽሞቶቹ የዲክታተር የመንደር የሰፈር ይሄ በመቀኝነትና በዘረኝነት የሚደረጉ ሽሞቶች ሁሉ በኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ተቀባይነት የለውም። አጳስም ሾም ከተባለ ፓትርያርኩ አቡነ መርቆሬዎስ በህይወት ያሉ እሳቸው በሌሉበትን የሚደረገው ሽሞት ሁሉ በራስ በከራ አጥብቄ ቀውማለሁ። ድፍረት ነው፣ መናቅ ነው። ለምን በሳቸው ስም መነገድ ማለት አደገኝነት ነው። በህይወት አሉ አልሞቱ። እሳቸው በሌሉበት ግን ጳጳስ መሾም ማለት ሲኖዶስ ወስኗል ሊያድርጓል የሚለው ይሄ የትም ሊያደርስ አይችልም። ከእንደነዚህ ጋራ ጉዞ መቀጠል በጣም ይከብዳል። ዋይ እንግዲህ ሶስቱ ፓትርያርካል ማለት ነው። እንደ ኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት አንድ ሊቀ ጳጳስ ሲሾም ፓትርያርኩ መኖር አለበት ስልጣንና ቀኖና የሚሽር አካል ነው ሊቀጣምና ሊወገዝ የሚገባው። ስለዚህ የማስፈራሪያ ዘዴዎች የሚሰራጩ ደብዳቤዎች የትም ሊያደርሱ አይችሉም። ፓትርያርኩ በውጭ ያለው ፓትርያርክ አቡነ መርቆሬዎስ ናቸው። በህይወት አሉ። ይሾም ከተባለም ራሳቸው በቦታ ተገኝተው እንዲሾሙ ማድረግ ይገባል እንጂ አጳሳት በግላቸው ተነሳስተው ሄደው ፓትርያርክ መሾም አይገባም። ከገብ ቤተክርስቲያኖች ነው ያው ህዝቡም ያነሳ ያለው ጥያቄ ይሄንን ነው እየተነጋገረበት ያለው። ገብ ቤተክርስቲያን አልተከበረም ተጥሷል ነው እያለ ያለው እና ለማንኛውም እንግዲህ ወደፊት የሚሆነውን ነገር አብረን እናየዋለን። ወደ ሌላው ጥያቄ ሳልፍ ብፁዕነቱ የዋልድባ ገዳም መነኮሳትን በካቴና የፊጥኝ አስሮ ያለበደላቸው ያለያጣቸው ሽብርተኛ ብሎ ፍርድ ቤት ያቀረበው መንግስት በአሁን ሰዓት ላይ ማለት ነው በጣም መነጋገሪያ ሆኗል። የብዙዎችን ልብ ባዘን ያደማ ጉዳይ ሆኗል። ከዚህም አልፎ ተርፎ እንደገና ደግሞ እነሱ የሥርዓቱ ተጠቃሚና ሥርዓቱን ደጋፊ የሆኑ ሰዎች በጣም ብዙ አመት ዋልድባ ገዳም ውስጥ መነኩሴም ሻምበልም ነኝ ብሎ በስለላ ውስጥ መሰማራቱን እንደ ጽድቅ ሲመሰክር በሚዲያ የታየበት ነገር አለና ከዛም አልፎ ተርፎ ሴት መነኮሳትን እየደፈሩ ከምንኩስና እያባረሩ ከምንኩስና እንዲነጠሉ ከእግዚአብሔር መንገድ እንዲነጠሉ እያደረጓቸው ነው ያለውና ይሄ በየትኛውም ነገስታት በየትኛውም መንግስት ታይቶ የማይታወቅ ይሄን ያህል መነኮሳት ላይ በአት ውስጥ ገብተው ለሀገርና ለወገን ኤሎሄ እያሉ የሚጸልዩትን የላመ የጣመ የማይበሉትን መነኮሳት እንዲህ አይነት ግፍ እንዲደርስባቸው የሚደረግበት ነገር ምንድነው? እንዴት ይመለከቱታል? በእውነቱ ዋልድባ ቅዱስ ቦታ ነው። የባህታውያን ሀገር ነው። የመናንያን ቦታ ነው። መናንያን ገብቶ መድፈር ማለት የኢትዮጵያ ቤተክርስቲያን ህልውናዋ እንደማፍረስ ማለት ነው። ለዚህ ነው ሊቃነ ጳጳሳት በኢትዮጵያ ፓትርያርክ አለ ከተባለ ስራውና ኃላፊነቱ እነዚህ ገዳማት የመጠበቅ ኃላፊነት ነው ያለው። መንግስት በገዳም ውስጥ ገብቶ መነኮሳትን መደብደብ፣ መነኮሳትን መቅጣት፣ መነኮሳትን አደጋ ላይ መጣል ከህገ ቤተክርስቲያን ውጭ ነው። የኢትዮጵያን ቤተክርስቲያን ወዴት አቅጣጫ ነው እየሄደች ያለችው? ህዝብስ ወዴት ነው እየሄደ ነው ያለው? እኛ እኮ ሀገራችን በእነዚህ በአባቶቻችን ጸሎት ነው በአባቶቻችን አሰረ ፍኖት ነው ያለ ነው። እንደኛ ጸሎት አይደለም። በሚደረገው ምህላ በሚደረገው ጸሎት የነሱ ትርፎ ምግባር ነው ለኛ እየጠቀመን ያለን እንጂ መነኮሳቱ እየሄድን እኛም እንደበድባቸው
መነኮሳት ይሄድም ምን ደፍራቸው ከሆነ እንዴ ሀገሪቷ መንግስት አለ ብዬ አላምንም። ይሄ ትልቅ ትልቅ እንግዲህ ዋልባ እንግዲህ በጎንደር የክፍለ ሀገር የሚገኝ ትልቁ ቅዱስ ቦታ ነው፣ የመናንያ ቦታ ነው። ብዙ በብዙ ሺህ የሚቆጠሩበት የሚገኝበት ቅዱስ ቦታ ነው ይሄ ስፍራ። ይሄን ገዳም መደብደብ፣ ይሄ ገዳም የገቡ በሰለላ መረባቸው ማካሄድ ማለት አደጋ ነው፣ አደጋ ነው፣ አደጋ ነው። ወዴት ነው የምንሄደው? ወዴት ነው የምንደርሰው? ሊቃነ ጳጳሳት የክፍሉ ሊቀ ጳጳስ ምን ይጠብቃል? ፓትርያርኩ ምን ይጠብቃሉ? እኔ በዚህ ውስጥ ላይ ማህበረ ቅዱሳን ላደንቃቸው ላወድሳቸው ይፈልጋል። ገዳማትን እየተከታተሉ የገዳማትን ህልውና እየጠበቁ እያስጠበቁ ያሉ ማህበረ ቅዱሳን በእውነቱ ሊወደስና ሊከበር ይገባል። በትንሹ እንኳ በዚህ በጀርመን በወንድማችን አንድ ዲያቆን ዘመድኩን የሚያስተላልፈው መልእክት እውነቱ የቤተክርስቲያን ልጅ ነው። እሱ የሚያደርገው ስራ፣ እሱ የሚያካሄደው የቤተክርስቲያኗ ክብርን ችግር ውስጥ እንዳትወርቅ እያቀረበው ያለው የዜና ማሰራጫ ለእኛ ለቤተክርስቲያናችን ለአባቶች ትልቅ መልእክት ነው። ይህ ልጅም የሚያስተላልፈው መልእክት እውነት ነው እንጂ ሐሰት አለመሆኑ ላረጋግጥ እፈልጋለሁ። መናንያን አይደበደቡም። መናንያን አይታሰሩም። መናንያን ከገዳማት አይወጡም። ቢያወጣቸው መንግስት እንኳ ለራሱ አደጋ ይደርስበታል። ገዳምን ዋልድባ የነካ ሁሉ አደጋው ችግር ነው። መንግስቱም አይጸናም። አለው ብሎ ለመንግስት ነኝ ብሎ ለሚከራከር የወያኔ መንግስት የመጨረሻው እርደተ መቃብር እንደሚሆን እኔ በእርግጠኛ ነኝ። ዋልድባ የደፈረ ሰው ህይወት አለ ብዬ ነው ያለው። በኢትዮጵያ ውስጥ እንግዲህ የሃይማኖት ነጻነት ተረጋግጧል። ማንም የፈለገውን ሃይማኖት የማከተልና የማስፋፋት መብት አለው። ነገር ግን ብዙ ጊዜ ማለት ነው ብዙ ጊዜ ግራ እያጋባ ያለው ነገር የተሐድሶ እንቅስቃሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከለላ ስር ሆኖ የእሷን አርማና ስም ይዞ ነገር ግን ማለት ነው ከቀኖናና ከዶግማዋ ከአስተምሮና ከመንገዷ ውጪ የሆነ ነገሮችን በግድ ማለት ነው በግድ ለብቻቸው ቤተክርስቲያን ከፍተው ማስፋፋት መብታቸው ነው። ነገር ግን የቤተክርስቲያኗን ንዋየ ቅድሳት በመጠቀም የካህናትን አልባሳት በመጠቀም ከበሮዋን በመጠቀም ጸናጽሏን በመጠቀም መቋሚያን በመጠቀም ነገር ግን ኑፋቄ ትምህርቶችን በቤተክርስቲያኗ ግቢ ካላደረግን እየተባለ ነው። ስለዚህ እነሱ ወጥተው የራሳቸውን ቤተክርስቲያን ቸርችም ይበሉት ምንም ይበሉት መስርተው ሱፋቸውን ለብሰው እንቅስቃሴ ማድረግ ይችላሉ። ነገር ግን ቤተክርስቲያኗ ጋር ተጣብቀው ከመንግስት ጋር የሚሞዳሙዱ ከመንግስት ጋር ግንኙነት ያላቸው ሰዎች ከለላ እየተደረገላቸው እስካሁን ድረስ ማለት ነው ተልእኮ ትልቅ ፕሮጀክት ነድፈው እየተነቃነቁ ነበረ። እየተንቀሳቀሱ ባለበት ጊዜ እነ ዘመድኩንም በመነሳታቸው ሌሎችም የእግዚአብሔርም ጊዜ በመድረሱ ነው መሰለኝ ብዙ ሰዎችን በግድ ማለት ነው በእምነት ነጻነት ውስጥ ሰው የፈለገውን ነገር ለማምለክ እንጂ በግድ የሆነ ድርጅት ጋር መጥቶ የሆነ ቤተክርስቲያን ውስጥ መጥቶ እንደዚያ ነገር ማድረግ አይጠበቅም። እና እንደዚህ አይነት በግድ በቃ በግድ እኛ የምንላችሁን ካልሰማችሁ፣ በእናንተ ቁሳቁስ ካልተጠቀምን፣ ቤተክርስቲያኗን እኛ ካልለወጥናት የሚሉትን ሰዎች ምንድን ነው የሚሉት? የተሐድሶ እንቅስቃሴን እንዴት ይገልጹታል? ተሐድሶ ማለት ራሱ ቤተክርስቲያን ህዝብ ታድሳለች እንጂ ስብስብ የመናፍቃን ስብስብ ቤተክርስቲያን ሊያድሷት አይችሉም። አንዳንድ ሰዎች ሞኞች ናቸው፣ ተሐድሶ የለም ብለው የሚናገሩ ሰዎች አሉ። ተሐድሶ ማለት ቤተክርስቲያንን የሚያጠፉ ስርዓቷን የሚያፋልሱ የነበረ ቀኖናዋ የነበረ ትውፊቷን የሚያፋልሱ ናቸው። የሉ ማለት አይደለም። ከሊቃነ ጳጳሳቱም አሉበት፣ ከቀሳውስቱም አሉበት፣ ከዲያቆናቱም አሉበት፣ ከመምህራኑም አሉበት። የተሐድሶ ጥምረት እያዘጋጀ ለአደጋ ቤተክርስቲያን ለማፍረስ የመደባቸው ራሱ መንግስት ነው ማለት ይቻላል። ስለዚህ ተሐድሶ ቤተክርስቲያንን ለማፍረስ አንድነቷ ለመናድ አንድነቷ ለመፍረስ የነበረ ቀነናዋ የነበረ ስርዓቷ የሚያምር ጻመዘዋ ዜማዋ የሚያምር የቅዱሳን አማላጅነትን የማያምኑ የእመቤታችን የቅድስት ድንግል ማርያምን አማላጅነት የማያምኑ በራሷ አሰር ተምረው በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቅዱስ ሥላሴ መንፈሳዊ ኮሌጅ እየተማሩ ተመልሰው እናት ቤተክርስቲያናቸውን የሚያደቡ ከሆነ እነዚህ ሊቃነ ጳጳሳትም ሆነ
የሰንበት ትምህርት ቤቱም ሆነ ካህናቱም ሆነ ተረባርቦ ታድሶ የማጥፋት ዓላማ አለበት። ታድሶ የለም የሚሉ ሰዎች የዋህ ናቸው። የለም የሚሉ ሰዎች ራሳቸው የታድሶ አስር ያላቸው ሰዎች መሆናቸው ብየነል ወስደው። ስለዚህ ታድሶ የግድ ከስሩ ገንድሶ የመጣል የኢትዮጵያ ሀሰነስቶ ለአንዴና ለመጨረሻው ቤተክርስቲያኑ የመጠበቅና የማስተበቅ እምነቱ የማስተበቅ ቀኖናው የማስተበቅ ትፊቱ የማስተበቅ ኃላፊነት አለ ብየነል ወስደው። እሺ ወደ ሌላኛው ጥያቄ ስናመራ ደግሞ ጎልጎታ የሚገኘው ያው ቅርሳችን ትልቁ ገዳም ዴር ሱልጣን በኢየሩሳሌም ያባቶቻችን ርስታቸው ነው ያስተላልፉልን ምን መካበት ምን ቆራበት የእምነት ቦታችን ነውና ይሄ የእምነት ቦታ ብቻ ሳይሆን የሁሉም ኢትዮጵያዊ ቅርስ ቦታ ነው እና ዴር ሱልጣንን በተመለከተ አሁን አደጋ ላይ ነው ያለው ለግብጾች ሊሰጥ ነው ተብሎ እንግዲህ ጫፍ ላይ ደርሷል። ይሄ ከመሆኑ በፊት ምንም አይነት ጥያቄ ይቅረብ ምንም ነገር ይባል ወደ ተግባር የተገባ ነገር ስለሌለ ከዚህ በፊት አቡነ ማቲያስ ከላዩ ላይ ግሪኮች ቤተክርስቲያናቸውን እንዲያንጹ ከላያችን በከጉልላቱ ላይ እንዲያንጹ ፈቅደው ፈርመው ሄደዋል አቡነ ማቲያስ ያውኑ ፓትርያርክ። ከዛ በተረፈ እንደገና ደግሞ አሁን እዚህ ጋር ለወያኔ ቀኝ እጅ ሆኖ እያገለገለ ያለው አባ ፍሳ የተባለ መነኩሴ ግብጾችን የእስራኤልን አምባሳ የእስራኤልን ውጭ ጉዳይ ሚኒስትርና የግብጾችን ዴሊጌት ሉካን ቡድን ይዞ ብቻውን ያለ ጳጳሱ ፈቃድ አቡነ እንባቆም በሌሉበት ሌሎች መነኮሳት ማህበረ መነኮሳቱም ሳያዘው ብቻውን ቤተክርስቲያኑ ግቢውን ሲያሰልል ነበር ሲያስለካ ነበር። ዛሬ ግን ግብጾች ገፍተው ሲመጡ እየተባለ ያለው መረጃው ባይኖረኝም ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርኩ ጋር ኢትዮጵያ ሄደው በጸባይ ቁልፉን ስጡን የዴር ሱልጣንን ብለው ማመልከቻ አስገብተዋል ደብዳቤ ነው የሚባለው። ይሄ ነገር ሲመጣበት ህዝቡን ተባበሩኝ ብሎ አባ ፍሳ ጥሪ አቀረበዋል። ከኢትዮጵያ ኮሚኒቲ የተሰጠው መልስ ደግሞ ጠቅላላው መመናኑ ይሰብሰብ እኛም ጥያቄ አለን ያንን ጥያቄ ስትመልሱ ነው ከጎናችሁ ምን ቆመ የሚል ነገር እየተደመጠ ነው። ስለዚህ ይሄንን የጎረጎታ ወይም የዴር ሱልጣን ሁኔታ እነሱ ከሚያዘርፉት ቅርስ ከሚሸጡ ህንጻዎች አንጻር እውነት ይሄ ዴር ሱልጣን አደጋ ላይ ነውና ያለው ተንኮል የለውም ወይ ይላሉ እኛስ ምን ማድረግ ነው ያለብን? እዚህ ሀገር ያለው ክርስቲያን ብቻ ነው ወይስ ውጭ ያለውስ ምንድነው ማድረግ ያለበት ማዳን ያለበት? ጎልጎታ ያለው ዴር ሱልጣን የመነኮሳቱ ንብረት ብቻ አይደለም የኢትዮጵያ ህዝብ ንብረት ብቻ ነው። ቤተ እስራኤላውያን ኢትዮጵያውያን ቤተ እስራኤላውያንም የነሱም ኃላፊነት ጭምር ነው። እስራኤልና ኢትዮጵያን ኢትዮጵያንና እስራኤልን የሚያገናኝ ነው። ከንግስተ ነገስታት ከንግስ ዘውዲቱ ጀምሮ በአጠቃላይ ከንጉስ ሰለሞን ጀምሮ ያ ቅርስ የኢትዮጵያ ቅርስ ነው። ያ ገዳም የኢትዮጵያ ንብረት ነው። በተለይ ኦልድ ሲቲ ያለው በብዙ ቤቶች መንደሮች የነበሩ የኢትዮጵያ ንብረት ነው። በዛ ሰዓትኛ ቋንቋ ስለማንችል ብዙ ንብረቶችን ተወርሰዋል። ያባ እገሌ ነው ያባ እገሌ ነው የምንለው ነገር አይኖርም። በተለይ ከደብረ ገነት ሁሉ ጊዜ ከማስቀደስ ጎልጎታ ሄዶ በማስቀደስና ንብረትነቱ የማረጋገጥ ከእስራኤል መንግስት ጋር መገናኘትና ከፍተኛ በውጭም በኢትዮጵያም ያለው በአሜሪካም ያለው በካናዳም ያለው በአውስትራሊያም ያለው በአውሮፓም ያለው በአፍሪካም ያለው ይህን ቤተክርስቲያን ግብጻውያን የግብጻውያን ንብረት ስላልሆነ ንብረትነቱ የኢትዮጵያ ንብረት ስለሆነ ይህ ገዳማችን ልናድን ይገባል። የእገሌ እገሌ የሚለው ቁሞ በማንኛው ህንጻ ቤተእስራኤላውያንም በድጋሜ ያገባቸዋል። ወላጆቻቸው አባታቸውን ንብረታቸው ለገዳሙ አበርክተዋል። ባላቸው ደግሞ እንደ ኢትዮጵያውነት ተወልደው ያደጉትም በኢትዮጵያ እንደመሆን መጠን ይህ ገዳም ግብጾችን እንዳይወስዱት በእስራኤል ያሉትን ኢትዮጵያውያን በመላው አሉ ኢትዮጵያውያን በገንዘብም በንብረትም በማንኛው ነገር ላይ ተቋቁመን የራሳችን ንብረት እናደርግበት መንገድ መቀየስና መፈጠር አለበት። አለበለዚያ ግን በእንዲህ አይነት ብቻላ ነገ ከነገ ወዲያ ከተባለ ግን ንብረትነቱ በርግጠኛ ነኝ ግብጾችን ለመውሰድ እየተዘጋጁ ነው ያሉ። ሌሎች እያደሱት ነው ያሉ የኛ ግን አልታደሰም ውጡ ያሉ ሌላ ማስፈራሪያ እየተካሄደ ነው ያለውና ይሄ የመነኮሳቱ የምኑ ቀርቶ ገዳማችን በምን እናድን ብንነሳ መልካም ነው ይመስለው። በዚህ አጋጣሚ እንግዲህ በመላው ዓለም የምትገኙ ለቅርስ የምትቆረቆሩ ለኢትዮጵያነት የምትቆረቆሩ በተሻለ ዕውቀትና በተሻለ ደረጃ ላይ የምትገኙ ግለሰቦችና ምሁራኖች ድርጅቶች አደጋ ላይ
تافلا يدرسون غبصوچ እጅ ሊገባ تافلا يدرسون دير سلطان አባቶቻችን አጥንታቸው ተከሰከሰበት ደማቸው ይፈሰሰበት በመንኩሴ አቅማቸው በየድሜ ባለጸጋ ሆኖ እንዲኝ ለትውልድ ማስተላልፈው ንብረት ነው ባሉ በመቋሚያ በብረት ተቀጥቅጠው የሞቱበት የተቀበሩበት ቦታ ነው ስለዚህ እዚያ አካባቢ ያለው የወያኔ ስርዓት ማለት ነው ከማዳከምና ንብረት ከማሸሽና ከመሸጥ ውጪ ኢትዮጵያዊነትን ከማዳከም ውጪ በርካታ ዶክመንቶችንና ሰነዶችን ጋርቤጅ ውስጥ በየመንገዱ እስራኤል ሀገር ያሉ ጋርቤጆች ውስጥ ተጥለው የተገኙ ዶክመንቶች አሉ ለዚህ ቋሚ ምስክር መሆን ይችላልው ነው ያገኘዋቸው ሰነዶች አሉ እነዚህ ሰነዶች በአርካይቭ መቀመጥ ሲገባቸው በግምጃ ቤት መቀመጥ ሲገባቸው በክብር መቀመጥ ሲገባቸው የነገስታት ፎቶግራፎች የበፊት ሰነዶች የዴር ሱልጣንን የሚተነትኑ በእጅ የተጻፈ ስለ ዴር ሱልጣን በእጅ የተጻፈ መረጃ በእጅ ይገኛል ጋርቤጅ ውስጥ ጥለውት ነው ከጋርቤጅ ውስጥ ነው ያገኘውት እኔ ለምን ጽሁፌን አየሁት አማርኛዬን አየሁት መልኬን አየሁት የነገስታቱን የዲፕሎማሲ ፎቶዎችን አየሁኝ ስለዚህ እንደዚህ እንደዛ ነገሮችን ሆን ብለው ቅርሶችን ያወጡ ሜዳ ላይ እየጣሉ ነው ሜዳ ላይ እየበተኑ ናቸው ያሉት በሚገርም ሁኔታ ማለት ነው የራሳቸውን ማለት ነው ሱፐሪዮሪቲ ለማስጠበቅ ሲሉ የማይዱበት መስመር የለምና አባካቹ እዚህ ሀገር ላይ በፍጹም ማለት ነው ተስፋ አትጣሉ እዚህ የተቀናጀና የተደራጀ ጠንካራ እንቅስቃሴ ተደርጎ ይሄንን ሊያስጥል የሚችል አካልም ኃይልም የለም ስለዚህ አቅሙ ያላችሁ ተሰሚነቱ ያላችሁ ተጽኖ ማድረግ የምትችሉ ምሁራኖች የታሪክ ተመራማሪዎች የቅርስ ባላደራዎች የቅርስ ጥበቃ ላይ የምትንቀሳቀሱ ኢንተርናሽናል ኦርጋናይዜሽንስ በዚህ ላይ ብትረባረቡ ብትፈጥኑ ጥሩ ነው በኋላ ለልጅ ልጅ የሚተርፍ ጸጸት እንዳይገባ ጥሬ ነው በኢትዮጵያ ልጅና በራሴ ስም አስተላልፋለሁ አመሰግናለሁ ብፁዕነቶ ወደ መጨረሻው ጥያቄ እንግባና በአሁኑ ሰዓት በጎንደር አካባቢ እየተደረገ ያለው ትግል በሰሜን ኢትዮጵያ እየተደረገ ያለ ትግል በነጻነት ኃይሎችና በወያኔ መካከል እየተደረገ ያለ ትግል በመሃል ሀገር ደግሞ ህዝቡና ወያኔ መካከል እየተደረገ ያለው ትግል አግብቷን ወዲት ውስጥ እንዴት ይገልጹታል ህዝቡስ በምን መልኩ ነው ሚናውን መጫወት ያለበት የዲያስፖራውስ ሚና በጣም ጥሩ ጥያቄ ነው ዛሬ ልክ ወያኔ እየተጫወተብን ነው ማለት ይቻላል የአማራ ፓርቲ የምን ፓርቲ የምን ፓርቲ የምን ፓርቲ ይሄ ሲስተም ከወያኔ የተቀዳ ኮፒ ነው አማራ ራሱ ኢትዮጵያዊ ነው ኢትዮጵያዊ እንደመሆን መጠን የኢትዮጵያዊ ስራ ነው መስራት ያለበት ኦሮሞም ኦሮሞ ነው የሚለው ነገር ቀርቶ እንደ ኢትዮጵያዊነቱ ነው መስራት ያለበት ሀገራችን ችግር ላይ ነው ያለችው እየከፋፈለን ነው የአማራ ፓርቲ የኦሮሞ ፓርቲ የምን ፓርቲ የምን ፓርቲ ለኢትዮጵያን አይጠቅማትም አንድ ብለን ለኢትዮጵያ ነጻነት ለኢትዮጵያ አንድነት አካልን ግን ይሄን መወነጃጀሉ ይሄን መካሰሱ አንዱ አንዱ በጎሪጥ መመልከት አስፈላጊ አይደለም በመሬት ላይ እየሰሩ ያሉ ትግል ያካሄዱ ያሉ ልጆች ማቋሸሽ ራሱ አደጋ ነው አንዱ ጥሩ የሆነ ነህድ ዙረን ዙረንኛ መስራት ያለብን ወያኔ ሊወርቅበት የሚችልበት መንገድ ስራ መስራት ነው ያለብን ያለበለዚያ ግን በዘር በጎጥ የተደራጀ ድርጅት የትም ሊያስገድ አይችልም ሁሉም 00 ቢደምር 0 ቀንስ 0 ነው የሚሆነው ኦሮሞም ከተለያየ ትውልድ ተወልዷል ኦሮሞም ከተለያየ ዜጋ ተወልዷል ስለዚህ እቺ መሬት የኢትዮጵያ መሬት እንጂ የዝመሬት ምን ለው ነገር ስለሌለ አማራውም ኦሮሞውም ደቡብ ህዝቡም ሐረሪውም ሌላ በመላ በኢትዮጵያ ምድር ላይ የተወለደ በሙሉ እናት ሀገራቸው የማዳን ግዴታ አለብን መወነጃጀል አቁመን ይሄን እርስ በራሳችን የሚያጣላን የወያኔ ሲስተም ሆነን አውቀን ከወዲሁ ልንጠነቀቅ ይገባል ሰዎች በተለያየ መድረክ ላይ ጠንክረው የሚወጡ ድርጅቶችን መስደብ ማዋረድ ማንጓጠት ኩፍ ነገር መናገር አግባብ አይደለም የሰው ልጅ ተመካክሮ ነው ወደ ጥሩ ስራ መስራት ያለበትና በመሬት ስትራቴጂ ነድፈው ለሚጓዙ ሰዎች ከነሱ ጋር መጓዝ የነሱስም ኩፍ ነገር አለመናገር በርትቶ ጠንክሮ ለሄደ ሰው መስራትና መታገል ያስፈልጋል ለምሳሌ የጎንደር ህዝብ እየታገለ ነው ያለው የጎጃም ህዝብ እየታገለ ነው ያለው የሌላ ህዝብ እየታገለ ነው ያለው ስለዚህ እኛ በዘር የተከፋፈለ ሳይሆን ለዚህ ህዝብ ምን እናድርግለት ነው ምን እንርዳው ነው ከመከራ ምን እናውጣው ነው
نجم يتاسرال نجم يدبدبال تمرتاي مارم ارشاو ارسم بوغندر بوغو جام يتسقايو كونه بو اورومو يتسقايو كونه بدو يتسقايو كونه اسكمچه درس اسكمچه نو ين منجس بچانقاچن تشكمن منغوازو يا هيمانوت اباتو كزي سيستم من مسرات نبرباچو سو بميدبدبد سو بمچفچفبد سو بميتاسربت غزي يويتكسان اباتوچين لمنجس ماستنقق مستت يگباو نبره ወጣቱ በስደት እየወጣ ነው ያለው ወጣቱ በባህር እየገባ ነው ያለው ወጣቱ ችግር ውስጥ ላይ ነው ይገባ በሃይማኖታችን በተሐድሶ ጥምረት ቤተክርስቲያን ያናወጣት እንደ አሳ ገብቶ ያናወጣት እነዚህ ሁሉ ከየት የተላኩ ናቸው ምንላችሁ ቅድም ከተናገርኩት አንድ ባንድ ነው ተሐድሶ ቤተክርስቲያን ለማጥፋት የተነሳ አካል መጅገር እንደመሆነ መጣን ኢትዮጵያን ለማፍራት የተነሳ ደግሞ ወያኔ እንደመሆነ መጣን በጋራ ሆነን የመንግስት ለመጥረግና ለማ በህብረት ፈጥረን እስከመጨረሻ ድረስ ታግለን ነፃ የምትወጣበትን ሀገራችንን ኢትዮጵያ ሀገራችንን ምንላት እንዲኖር ያስፈልጋል ነገር ግን የጎንደር ህዝብ እየታሰረ ነው የጎጃም ህዝብ እየታሰረ ነው አማራ እየተሰቃየ ነው ኦሮሞ እየተሰቃየ ነው ነጋዴው ህብረተሰቡ ንግዱ እንዳያተርፍ ስራ እንዳይሰራ ትርፉ ምንም ይሄነ የሚለው የማማከልን እዳ እየቆለለ ህዝቡ ችግር ውስጥ ላይ ያደረሰ ያለው መንግስት ተባብረን የመጣን ሐላፍነት አለብን ይሄ አማ አንዱ መስደብ አንዱ ማዋረድ አንዱ ማቋሸሽ ይሄ ኢትዮጵያን ወላጆቻችንን አላስተማሩንም በግብረ ገብነት ተወልደን በግብረ ገብነት ያደግን ሰዎች እንደመሆናችን መጠን ኩፉ ንግግር ከአንደበታችን አውጥተን ትግላችንን ኃይላችንን ሀገር የሚያፈርሰው ለወያኔ መሆን አለበት እንዲልመስ በመጨረሻ ላይ እንደው መደምደሚያ እንዲሆነን ለወጣቱ ማለት ነው ታሪኩን ያገሩን ታሪክ ከማውቅ ይልቅ ተራይ መንደሮሪዎች ላይ ማተኮር ተራሉ ባልታዎች ላይ ማተኮር በመንገኝነት መጓዝ ግራቀኙን አለማመዛዘን የነበረውና ያለውን ታሪክ አለመረዳት በጣም የጎላ ችግር ይታያል ግለሰቦችን የመከተል የግለሰቦችን ቃል የተጣመመውን ነገር ብቻ ላጣራ የሚል ትግስት እንኳን ሳይኖረው ኢትዮጵያ በመታከል አገርና ኢትዮጵያውያን በሚባል ህዝብ መታከል ላይ ያልሆነ ግለሰብ ሲጨብጥ ይታያል በግለሰቦች የተሳሳተ መንገድ ሲሄዳል ትግስቱ የለውም አንድ ገጽ ታሪክ የማንበብ ሪፈር የማድረግ ትግስቱም የለውም ፍላጎቱም ያለው አይመስለውም ስለዚህ የወደፊቷን አገር ተረካቢ የሆነው ትውልድ በደመ ነፍስ ከመመራ ይሄን አይነት ማዛልቅ መንገድን ይወጣ ዘንድ እንደው ለወጣቱ ሊያስተላልፉ የሚችሉት መልእክት ካለ እኔ በእውነቱ ለወጣቱ ላስተላልፎ ምፈልገው ያልተጨበጠ ነገር መጀመሪያ ታሪክ አገናዝበው ማንበብ ያስፈልጋል ታሪክ ሳታውቁ ሳትመረምሩ ግን ሀገራችሁ ባለው እነዚህ ታሪክ ባላወቁ መሪዎችንን ምትሏቸውን የነሱ እየሰማችሁ ሀገራችሁ ባታፈርሱ ደስ ይለኛል በፌስቡክ ላይ የምታስተላልፉት መልእክት ሀገራችሁን በሚያስደስት ህዝቡን በሚያስደስት መልእክት ነው ማስተላለፍ እንጂ ሀገራችንን ዝቅ ያደረግን የምንጓዝ ከሆነ ግን አደገኝነት አለው ወጣቱ ትውልድ በተለይ ነገ የሀገሪቷ ተረካቢ ወጣት ነው ወጣት ልንይዘው ይገባል ወጣት ልንሰበስበው ይገባል ዶክተር ገዜ ፕሮፌሰር ገሪ አይደለም ወጣቶች ናቸው ነገ ተረካቢ ሁላችንም ያይሸመገል ነው ነገ የምትረክባት እናንተ ወጣቶች ናችሁ ወጣቶች ሀገራችሁን የመጠበቅ ቤተክርስቲያናችሁ የመጠበቅ ሃይማኖታችሁን የመጠበቅ ያስፈልጋል ዝም ብሎ በአፈ ታሪክ በየመሸታ ቤት በየካድሪዎች የሚነግሯችሁን ታሪክ አታዳምጡ ትክክለኛ በከትክክለኛ አባቶችን የኢትዮጵያ ታሪኳን ወቁ አሁን በየትምህርት ቤት የሚሰጠው ያለ ታሪኩ በደንብ አልተማራችሁ ታሪክ እንድትማሩ አልተደረገም ትውልዱ ታሪክ አላወቀም ወይም በቤተክርስቲያን ዙሪያ ገብታችሁ ታሪካችሁ በስነ ስርዓት ላይ ለማወቅ ቻሉ ኢትዮጵያ በየትምህርት ቤት የሚሰጠው ታሪክ የለም ስለዚህ በማታውቁት ነገር ሀገራችሁን እችግር ውስጥ ላይ ባትጥሏት ደስ ይለኛል የነገ ተረካቢዎች የዛሬ ልጆች የዛሬ ወጣቶች የነገ ተረካቢዎች እንደመሆናችሁ መጠን ሀገራችሁን ኢትዮጵያን ለመጠበቅ በድንግል ማርያም ስም አደራላችኋለሁ እግዚአብሔር የነገ መሪዎች እንዲያደርጋችሁ እመኝላችኋለሁ የኢትዮጵያ ወጣቶች ለምለማችሁ ለወደፊቱ ሀገራችን እንድትጠብቁ ያድርግልን አሜን እናመሰግናለን ብፁዕነቶ
كود جزيو لاي سوتو إنك على ما تيجي على من الإسلام أدرك فكادني أهونو سلطة جنولين بكي ما برارم سفي ما برارم سلطون بجزاير سمت جدار جام سجن علىو جزاير أكبر لي أنا مجزاير استلي جزاير أكبر لي بزي بمدرك لا وتشة عند الناقر سلطة كلاشو لي أنا سجن علىو بتلي بزي بتعدسوت أمرات بتعدسوت أمرات يالو جن وندو موشي هتوشي باتك علىي بتكسانا كندي تطبقو زاري أسمساي سباكيان أسمساي سباكيان كدسنا يللاشو بتكسانا كندي مافرس يورو توصلوهن بونا توي هننم بتكسانا كندي تطبقو بولا ريتا أملاكسم عدرا لاشو هلو نس أنت ليتوبيا هزبي هون يتوبيا تنساعو بكر بكني أسايين أملاكاتين سمو يتمزل أبونا مكاريوس ودك تستأجر إسرائيل إن قام بدنا متو بكرمية إنك على متيك لمدرج فكادني أخونه زيسلا تجنيو بنينا بيتو بيادي جسم الجيجاتر كي أمسك جنالو أجزاء بيراك فرقلي أنا مجزاء بيرك أبكرني مجزاء بيراك فرقلي